해요. 아베, 아베, 근데 그애들 엄마 다시 와. 봐. 다디비. 다디 말하죠. I mean, 맨날 그렇게 말하죠. 아빠, 아빠, 아빠야. 아빠 배가. 야. 아빠 자리. 맨 아빠한테 날그시. 근데 다 아빠한테 아브로치 날그시. 가봐. 말해. ለአባብዬ ጋር የመጣሽው? ያ አባት ምን ነው? በርዝዴ የሚሆን ነገር ምን አለ? በርዝዴ ምናምን ምን አለ? አይ ሚን ለልደት የሚሆን ነገር ምን አለ? ምን አባቴ ልስጥሽ? ባዝሪን ልስጥሽ? አባቴ አይ ምን ለአባብዬ ስፖይ ምናምን ሳይቀጥ አልኖርማል? ምን አለ በርዝዴ ጊፍት የሚሆን ነገር? በርዝዴ ምን አለበት እኔ ሶሪ በቃ ያንቺው ምን አባቴ ነው? እንግዳ ያልኩን ነገር አደረ መጣ አልመጣች አሁን አልመጣች እንበተውለት አተ ሰውዬ ስለላ ነው እንዴ መጣው ምርመራና አስከውኔ አይደል እዚህ አሁን አባይ ሞጣለው ብላይ ሮሳ አልመጣች ለመጠየቅ ነኝ አባክኔ ማቀኔ ኮንትሮባንድ ምናምን አንነግድ ምን ታስፈራራኛል ሎ ኮንትሮባንድ እዚህ ምን አገባኝ አላቅማ እንትብለተ ቤት አትፈልጋት ምን አባ እንዴ እንዴ ምትቆጣ ወይ ዲስፓርፉ ካር ምን ይመስላል? አረ በዛው ምን ይመላል? ውሃ ምናምን ቀጂ ይመላልስብኝ። እኔ አባት ያለሁል ማጥቶልኩ ድራማሬ ነበርኩት ዘውኝ ነው እዚህ ሳቾ ጋር ድብ ያመራርገውኝ። እሰየኔ አባቴ ላይ ያረጋል። ለኔ የማያረግልኝ እንዴ? ታራድነት ወደ ሰላቢነት ከይር አርገው እንዴ አራድ አርገው እዚህ ዮት ቤታችሁ ሐላፊ አርገውኛል ገለት አለሳችሁ ማከራለሁ ማከራለሁ ደሞ ለጤኔ ሲሆን በየሐስ ቢዳሊው ሲሄድ እዛ ምን ነበር ዲአልማስ ባለ ጭራፍ ይሉኝ ሌላው ዘንዳ ሲሄድ ደግሞ አስቴር ባለ ቀንዷን አስባል ይለጥቅና ደግሞ ነው ሳራ ባለላቷ ለይብሽ ነው ሲመኝ ቀርባ አንዳት የግን ዮታይ ሁሉ ነው እንደው ገልግል አርገውኝ ይሁን አባታችን በአሁን ሰዓት የሚታዩባቸው ቦታዎች ፀሐያማ ከፊል ዳመናማ ነፋሻማ ጥሩ አየር ያለበት ሁሉ አባታችን ሲታዩ አባታችን የማይታዩባቸው አካባቢዎች ነጎድጓዳ ጭጋጋማ ሾካማ ነገረኛም እና ሙጢ ሟርተኛና ሁሌታም ሰፈር አባታችን የማይታዩ ነው በረኛ አረጀለስ በሽቶ ጨረሰችን አጃሽ ሞላ አይደል አዎ ሞልቷል አባቴ
ለጀማው አብስሪያ። እሺ ይሄው ገላዬን በትርቻሮ ነበር ምኖሮ። ይሄው አባቴ ቸፕ ቸፕ አረጉኝና በጅምላ ሆኗል። ታዲያ አስራት ምን ይዘሽ መጥተሻል? ነጠላ ዘይማ አባቴ። ሄሎ በረኛ ስማ፣ ዛሬ ጀለስን ሳንጥቁባይ ቆይ ወደፊት ከሚሳካለት ላይ ለጀማው አስራት ይዟል መጥቷልና የልቡ መሻት ባት ፍልማያት ከራማ መጀል ይሙላለት። አልተሳካለት ስለት ራማችን ተቀብሏል ይሁን ብለናል። አሜን። ተቆርቋሪው ልጄ አቤት። እቺን ለጀማው ቶሎ ፈጥናት። እሺ ያው ቆራጡን ያው ላፕላፕ አርገን ለከረመራ መጣ። ለአባታችን ከተለያየ የዓለማችን ክፍል እንኳን አደረሳችሁ መልእክትና ስጦታ እየበረከተላችሁ ነው። ገለታ ይግባቸው አባታችን። ይሄው ልጄት በቀጥታ በሰሜን አሜሪካ በደቡብ አሜሪካ በአውሮፓና በሻ ቀጥታ ፍርድ እየሰጡ ነው አባታችን። በረኛውን ከኢንተርኔት ላይ የተቀበላችሁ እንኳን አደረሳችሁ መልእክቶችን እናቀርብላችኋለን። መሲ ከካናዳ ቶሮንቶ፣ አዛሉ ከመርካቶ፣ ሰናይት ከሳውዲ አረቢያ ጂዳ፣ አብርሃም ከጎጃም በረንዳ፣ ሃና ከዩናይትድ ስቴትስ ኦፍ አሜሪካ፣ አቢቹ ከጂንካ፣ ሚስተር ሳንቱ ሳንታና ከስሪላንካ፣ አሰለፈች ከሊባኖስ፣ አቡሽ ከጨርቆስ፣ ሚስተር ሜሪካና ከፓሪስ፣ ኤፍሬም እንዳ ከሳሪስ፣ አድሪያኖ ሙቱ ከሪበከንቱ፣ አሜን፣ ጨርቆ ዳዳ ከፈረንጅ አራዳ፣ ገቲሶ ገለልሳ ከገፈርሳ፣ ዊንታ ከፒያሳ እንኳን አደረሶ ብላለች። አባቴ አባቴ አበቤ አባብ ያደረግልኝ እናገራለሁ። ይሄው እኔ በስምንት አመት የዘመዶች ሊዱኝ ወጡ ተቻረጉኝ ሜጃ አልነበረኝ ጥፍት ብዬ መጥቼ መግቢያ አልነበረኝ እሳቸው ጋር ተመጣ። እንዴት በስምንት አመት ሸደሮሻል ብለው ወዲያቸው ተንወጥቁጦ ልባቸው ባዘን ተሰብሮ አባቴ አዝነውልኝ በዘጠኝ አመት አግብቶኛል። ገለታ ለሳቸው ገለታ ለሳቸው አባቴ እኔም ያደረጉልኝ ነገር ቁጭ የቡና ከድማለሁ አባቴ። ገለታ ይባዶ አባቴ እዛ ሙጭራ ጋር አቤት። መቼም መቼም ከራማይ ካንተ ጋር ነው። ዛሬ የልደት በዓልን ምክንያት በማድረግ እንዴት ተገኘ? በጀማውሹ በሙሉ ወደዚህ ወደ አባቤ ያሉ ሲሄዱ እንደገና ድምጽ ሲሰማ እኔ ራሴ በአባቤ ልደት ለምን አልገኝም ብዬ ነው የመጣሁት። አባቤ ገለታ ይግባ ነው ተነብቶ። እንግዲያውስ ባለፈው ጊዜ ያደረግኩልህን ለጀማው አብስራ። እንዴት ረሳለሁ? ሞቼ ተቀብሬ አፈር ገብቼ አልነበረም? እርሶ በእርሶ ገለታ በአባብዬ ብርታት አይደለም የኔ ሞት ለዛ ለምቀኛ ዳይቨርት ያደርጉልኝ አባብዬ። አሁን ነው ገለታ
ና ጀባብላ አለ ያለፈው ገዘቡ ገዘብ ነው እኮ ያሉት አባቤ እንዴ ቀየርሊ ለማለት ብዬ እኮ አሁንም የመጣሁት አባቤ በምን ይቀየርል ያ በልጆች ምናምን ይቀየርል ለማለት አባቤ በምን አይነት ልጆች ቀላቀየ ሁለቱም አይነት ወንዶቹንም ሴቶቹንም ለቀላቀየ አመጣቸዋል ይሁን ተቀብለና ያ መቼም ሴቶቹ እዚህ ማንም ጎረምሳ ቢዛ ከመመታላቸው አባቤ እርሶ ቢዛ መተውላቸው ዱባይ ምናምን ሲበሩ ይዟቸው እንዲበሩ ለማለት ወንዶቹ ደግሞ ከዛ እስኪመለሱ እዚህ ያገለግላል ስራ ምናምን ይሰሩና በደንብ ያገለግላሉ ያ እንግዲህ አባቤ ሂሳቡን ሲመለሱ አስበው እሱ ይሰጧቸዋል ማለት ነው ገለታ ይባል ያባቤ መቼም እንግዲህ ዛስቁ አባቤ ገለታ ይባል ወተነብ ተሰቦ መቼም ከራማይ ካንተ ጋር ነበር አቀማበት ተከናው ድሮም ከፊት እየቀደመ ከራማይ ውጤታማ አድርጓል ልክ ነው አባቴ ይበርሶዝና አሁን የሄድክበት ቦታ ውጤት እንዳመጣ ከራማይ ቢያቀው ለጀማው ምስክርነት እንሰጥ መቼም አባቴ እኔ በተወዳደርኩበት ውድድር ሁሉ እርሶ ከፊት እየቀደሙ ሜዳው ላይ ሁሉ ወደ እኔ አንሰብስቢያሉ አባቴ ስለታረፈ ቤትስ ከመግባትሽ በፊት ግን ዛሬ ደምቦች አሉ። ምንድነው? አንተ አርገሻ? እንዴት ያለ ጃኬት እንደዚህ በጣም ነው የሚገርመው። እኔ ከልጅነቴ ጀምሮ ግርጃ ሱሪ የሚባል ባካላቴ ገብቻለሁ። ካልጋ ሰርገሻ? ካልጋ ምን ማለት ፈልገህ ነው? ያደኩት በደንብ ላይ ከመደም በደንብ ወደቃል እንዴ? ደፋ ይቅርታ። እሺ ወይዘሮ ብርቴ ጫማሽን አውልቀሽ እሺ ያባባ ከራማ ገለታይባ ከራማው ዘግናቸው ሰላም ናቸው እንዴት ናቸው አላን እግዚአብሔር ተመስገን ምንድነው ምንም እያረጋችሁ ነው እኮ ነው ያልከባይ አ ታው ባክ አሁን እኮ ያ ናስረ ወዳዚህ የመጣውን ጭቃለ ወጥቀ ነው አው ሰላም ናቸው እንዴት ናቸው ታዲያ እንደምን ናችሁ? ሰላም ናችሁ? እንዴት ነህ? ሰላም ነው? ሰላም ነው? ለመግባት ነው? አዎ፣ ወደ ውስጥ ለመግባት ፈልጌ። ከየት ነው መጣው? ከወጣ ነው። ወደ የት ለመሄድ ነው ታዲያ? ወደ ፍቴ ነው። ማን ነው ስምህ? ያው ሹሉቃ ሻምባ ማለት። ሹሉቃ ሻምባ። ሻምባ። የት ስምህ? ኮፍታር ውስጥ እኮ አለ። ከዚህ በፊትም ደንበኛ ነው። ከዚህ በፊት እዚህ ተመዝግባ? አዎ፣ ውስጥ ብትፈልግ አታጣም፣ ታገኛለህ። እኔ ስም እኮ ዝመታለሁ። ታቸው ጋር ለማግባት ሹሉቃ ሻምፓ 300 ብር የመግቢያ አለ። የት ሳጥስ ነው ለነገሩ? 300 ብር ያለኝ። 300 ብር ከሌለ እንዴት ትገባለህ? አይ እንግዲህ ያው ካሳቸው ጠይቄ ምናልባት ላመጣ እችላለሁ እንጂ እኔ ድንገት ነው። አስተያየት ይደረግልሃል እንጂ ዝም ብለህ ትገባለህ? በቃ ካሳቸው አመጣና አንተም ባድወን ከምታረግ ቢሰጥሻላል ሹሉቃ በዱቤ ይደረጋል። በሚቀጥለው ሳምንት ስትመጣ ትከፍላለህ። በቃ እንደዛ ይሻላል። ተዘርግ በቃ እዚህ ቤት ውስጥ ከመግባት በፊት ነገሮች መሟላት እንዳለበት አቃለ። የቤቱን ደንብ ታቋል አንዴ በጣም ባቃለ። ፓንታር ጋር እሱ አልደረቀልኝ። ነጭ ሽንኩርት በልታል እዴ አንተ ደሞ ግማታ። እሺ ካልጋ ወድቃል? እሱ አልፎ አልፎ ወድቃል። ዛር ብቻ አይደለም ማለቴ አልገባህም መሰለኝ። ማታ ከሚስት ጋር ግብረ ሥጋ ግንኙነት አድርጋለሁ ለማለት ፈልጌ ነው። ይሄን ከመዋላ አትገባም? አይ እኔ ሥጋ አላረኩ። እና ግንኙነት አድርጋለህ? ምናልባት ግብረ አድርገህ ይሆናል እንጂ ሥጋ አላረኩ። እስከ ስንት ሰዓት ነው ያደረገው? እስከ 6 ሰዓት። 6 ሰዓት? አዎ።
ከስድስት አልዘለቀም? አልዘለቀም። ስድስት ተኩል እንኳን አልገባችሁ? አልገባንም። ባጭ በጊዜ ነው የምጨርሰው። እስከ 9 ሰዓት ቢሆን ኖሮ አትገባም ነበር እዛ። ታዲያ እሱ የከፈተው እና ያደረለም ይዘጋል። በቃ እንደዛ ከሆነ ትገባለህ። እሺ። ነገር ግን ከዛሬ ጀምሮ ስትመጣ ተጠንቅቀህ ነው መምጣት ያለብህ። ኦኬ። ሹልቃ ሻምባ ማለት አንድ ጊዜ የልደቱ ዕለት ስትዘፍን የነበርከው አይደል? አዎ አዎ። አንተማ በጣም ጎበዝ ዘፋኝ አይደል? አዎ፣ ብዙ ሰው እንደዛ ይለኛል። እኔ ግን ምንም አይመስልም። በቃ እኔ ይኸውልህ ይሄንን ዱቤ ሰርዝልሃል። ኦኬ። እስቲ ዘፈንልኝ በእናትህ። እሺ። አክም ነሽ ማዳንተ ነሽ በጣም ጎበዝ ነህ። በጣም አስደስተኛል። አቤት የሰርግ ዘፈን ብትችል አንተ ብዙ ስራ ሰራ ነበር። እዚህ ቤት የሚመጣውን ጠቅላላ ስራ አለ እኮ። ሰርግ ዘፈን እኮ አለ። ግን ያው እንደዚህ አይነት አዳዲስ ስራዎችን በማመጣ ጊዜ ኮፒራይት። አይዞህ፣ ምንም ችግር የለም። እዚህ ቤት ሁሉ ነገር ይሟላላል። የሰርግ ከዘፈንክልኝ እኔ ራሴ ይህንን እዳውን ሰርጄልህ ኪፕ እሰጥሃለሁ። ሙሽራ የወይን አበባ የኛ ሙሽራ የኛ ሙሽራ ኩርባቸው በእንግሌ አናግራቸው እንጂ የኔ ሙሽራ ቤላ ቤላ አንቺ ላይ ከረሜላላሸው። በጣም ጎበዝ ነው። እባክህ እኛ ያሳደግ በማር በወታቴ እንዳታስለምጭ የሽሮ ፊት ፊት ሽሉቃ ግባ ግባ። ያራዳ ልጅ ታዲያ ሰላም ነህ? እንዴት ነሽ እባክሽ? ሰላም እንዴት ነሽ? እንዴት ነው? በቀደም ግን ምን ሆነሽ ነው አንቺ? ምን ነው ቀጥረሽን ሽልት ያለሽ ማለት ነው? ምን ችግር አለው? ቃም ቃም ላድርግና የጨርሲን ደጉድ እናድር። አቦኔ እስቲ በእናትሽ እኔ የምልሽ ቀስ ብለሽ ትገቢያለሽ። ማታ እንገናኛለሽ። ይመችሽ ይመችህ። ግባ ቀስ ብለሽ። እሺ እሺ። ዘመን ማሽረው እድሜና ማለቂያ የሌለው መሆኑን አውቃችሁና አምናችሁ የኔን የባለ ከራማውን አባታችሁን ልደት ለማክበር ለተሰለፋችሁና ለተሰበሰባችሁ እንደተሰለፋችሁልኝ እሰለፍላችኋለሁ። እዚህ እንደተሰባሰባችሁ ሁሉ ወደፊትም መንግሥቴ እሰበስባችኋለሁ። የኔን የባለ ከራማውን አባታችሁን ልደት ለማክበር ለተሰለፋችሁና ለተሰበሰባችሁ እንደተሰለፋችሁልኝ እሰለፍላችኋለሁ። እንደ ሰው 9 ወር የሚፈጅ መሰለ እንዴ? በሁለት ወር ውስጥ ገንዘቡ 200 ሺህ ብር ነው የሰጠሁት። 400 ሺህ ብር እጥፍ እኮ ነው። እውነቴን ነው። ማንን እንደሚያስወልዱት እንግዲህ እኔ ምን አባት 10 ብር ላይ ያለችዋን ይሆናል። ከተፍ አሉ የአባባ ወታደር ቤት
ለአባታችን የልደት በዓል በሰላም አደረሰን። አባታችን ይህን የልደት በዓላቸው ለማክበር ይህን ጀማ በመፍቀዳቸው ገነት ይገባል። አባታችን ይህን የልደት በዓላቸውን ፈረንሳይ ፓሪስ ኤፍል ታወር ላይ ማክበር አቅቷቸው ማንቸስተር ኦልድ ትራፎርድ ስታዲየም ከፈርጉሰን ጋር ማክበር አቅቷቸው አባታችን ይህን ጀማ ወደውታል ገነት። አባታችን ከአንዱ ሀገር ወደ አንዱ ሀገር ሲበሩ ጀት አስፈልጋቸው ነው? አውሮፕላን አስፈልጋቸው? ሉፍታንዛ አስፈልጋቸው? የኢትዮጵያ አየር መንገድ ስፖንሰር ጠየቁን? በክንፋቸው እየበረሩ አባታችን በታይግራቸው የአባታችን አጭር የልደት ታሪክ አባታችን ማለት ምሳቸው ከአባታቸው ከአቶ ልኬለው ልኬ ከእናታቸው ከወይዘሮ መልኬለሽ መልኬ እንደ አውሮፓውያን አቆጣጠር በ1666 ኤሲዲሲ ኤኤምሲ የበረራ ዲግሪያቸውን እንደጫኑ ተወለዱ። እድሜያቸው ለትምህርት ሲደርስ ሳይማር ያስተማራቸውን ህዝብ ለማገልገልና ሊገለገሉበት ወደዚህ ሙያ ተሰማርተዋል። ገለታ የአባታችን አፍ መፍቻ ቋንቋ አንድ ብቻ ነው እንዴ? ሁለት ነበራቸው እንዴ? ሶስት ነበራቸው እንዴ? ከፔሩ እስከ ኢንዶኔዥያ ከኦስሎ እስከ አውስትራሊያ ያለውን የዓለማችንን ቋንቋ አፍ መፍቻ አድርገው ነው የተወለዱት። የጆሮ መፍቻ ቋንቋቸው ግን አንድ ነው፣ እሱም ገለታ። በእንግሊዘኛ ቴንክ ዩ ፋዘር ገለታ፣ በፈረንሳይኛ ሜርሲ ቡኩ፣ በጣሊያንኛ ግራሲየስ ግራዚያኒ ሰበሉላቸው አባታችን። ያፈታ ያረዛቅ የማይበጃችሁ መከራውን ይዛቅ፣ እዛው ዘንቦ እዛው ያባራ፣ እናንተን አይንካችሁ አቧራ። ክፉ ለክፉ እዛው ይተላለፉ፣ ያለ ሀሳብ እንድትወጡ እንድትወርዱ፣ እንድትወርዱ እንድትከብዱ፣ ያለ ኪሳራ እንድትነግዱ። እኔ ጽኑ እመኑኝ አታወላዱ፣ መች ከቁጥር አጎደልኳችሁ። የልባችሁን መሻት እሞላለሁ፣ ከወዳጅ ጠላት እጠብቃችኋለሁ፣ ከክፉ ባላንጣም ሰውራችኋለሁ፣ ከሰው በታችን ጋር